ሰላም ጤና ይስጥልን ውድ የኢትዮጵያውያን፣ እንኳን ወደ ኢትዮ ሶንድሮ ዩቲዩብ ቻናል በደህና መጣችሁ። ይህ ዩቲዩብ ቻናል አዲስ ነው። ገናውን የምታዩት ቪዲዮ የመጀመሪያ አፕሎድ ያደረኩት ነው። እናም በዚህ ቻናል ለአንድሮይድ ስልካችን የሚሆኑ ጠቃሚ መረጃዎችን ያገኛሉ። በተለይ ደግሞ አዳዲስ አፕሊኬሽኖች ከነ ሙሉ አጠቃቀማቸው በቪዲዮ ትምህርት ያገኛሉ ማለት ነው። በዚህ ቻናል ምንም አይነት ዘርን፣ ሃይማኖትን ወይም ባህልን ተገን ያደረገ ማንኛውም አይነት ሀሳብ ማራመድ አይቻልም። እኔም ቢሆን ማንኛውም አይነት ቪዲዮ በምሰራበት በቀጣይ ጊዜ ይህን አይነት ሀሳብ የማታዩ አታዩ ማለት ነው። በተጨማሪ እናንተም ቢሆን በኮመንት ቦክስ ላይ ይህን አይነት ጽሁፍ መጻፍ ፈጽሞ የተከለከለ ነው። ዛሬ እንግዲህ ይህን ቪዲዮ የሰራሁበት ለቻናሉ መግቢያ ለመስጠት ነው። ስለዚህ ቀጣይ በምሰራበት ቪዲዮ አዲስ ነገር ይዤ እጠብቃችኋለሁ። ከእናንተ የሚጠበቀው ነገር ቢኖር ሰብስክራይብ በማድረግ የመጀመሪያው ነው። ቀጣይ ቪዲዮ በምሰራባቸው ላይ አንድሮይድ ቨርዥናቸው 7 እና ከዛ በላይ የሆኑ ስልኮች ይጠቀማሉ፣ 7-8 የሆኑት። እናም ደግሞ እናንተም አሁን አንድሮይድ ቨርዥናችሁ የማይጠበቃችሁባቸው ነው ማለት ነው። ምክንያቱም ሁሉም አፕሊኬሽኖች ለሁሉም አንድሮይድ ቨርዥን ላላቸው ስልኮች አይሰሩም። አሁን አንድሮይድ ቨርዥናችሁን ማየት ላልቻላችሁ ሰዎች እንደ ኢንትሮዳክሽን አድርጌ በጣም ቀላል ነው። አንድሮይድ ቨርዥናችሁ እንዴት ማየት ትችላላችሁ የሚለው ላሳያችሁ ማለት ነው። ሻውን ወደ ቀጥታ ወደ ቪዲዮ ንግባ። ሴቲንግ ላይ እንገባለን ማለት ነው። እዚህ ጋር ሴቲንግ ላይ ልግባ። ሴቲንግ እንገባለን። ልክ ሴቲንግ ላይ እንደገባ እንደዚህ ይመጣልናል። መጨረሻ ላይ እንሄዳለን ማለት ነው። እዚህ ጋር አንድሮይድ ቨርዥን የሚል አለ። አባውት ፎን ውስጥ ገብተን አባውት ፎን የሚለው ላይ አንድሮይድ ቨርዥናችን ቀጥታ ማየት እንችላለን ማለት ነው። እዚህ ጋር አንድሮይድ ቨርዥን ይላል። አንድሮይድ ቨርዥን 7 ማለት ነው። ይሄኛው አንድሮይድ ቨርዥን 7 ነው ማለት ነው። እናንተም ልክ እንደዚህ አድርጋችሁ ማየት ትችላላችሁ ማለት ነው። ሴቲንግ ላይ ማየት ላልቻላችሁ ሰዎች ደግሞ እንዴት በቀላሉ ማየት እንችላለን ማለት ነው። በጣም ብዙ አፕሊኬሽኖች አሉ አንድሮይድ ቨርዥናችን ማሳየት የሚቻል ግን በቀላሉ። ሁላችሁም ዜንደር ኖራችኋል አይደለ? እዛ ላይ ለምሳሌ ያው ዜንደር ልክፈት። እዚህ ጋር ዜንደር እገባለሁ ማለት ነው። ልክ እንደዚህ ዜንደር ይከፍትልኛል። ልክ እንደ ካፒታል እዚህ ላይ እነካታለሁ። ይችታ ላይ እዚህ ጋር ልክ እዚህ ላይ እንደነካሁት ኦኤስ አንድሮይድ 7 ይለኛል ማለት ነው። አንድሮይድ ቨርዥን 7 ነው ማለት ነው። እኔ ዛሬ እንግዲህ ቪዲዮ ይመስላል ኢንትሮዳክሽን ለመስጠት ነው። በቀጣይ ጊዜ አዲስ የሆነ ቪዲዮ ይዤ እጠብቃችኋለሁ። ቪዲዮን እንግዲህ ቻናሉን የመጀመሪያ ነው፣ ገና ምንም ዜሮ ሰብስክራይበር ነው ያለው። ሰብስክራይብ ያድርጉ። ቪዲዮ ከተመቻችሁ ደግሞ ሼር ላይክ ያድርጉ። እናም ደግሞ በቀጣይ ምን አይነት ቪዲዮ እንደምሰራላችሁ ኮመንት ቦክስ ላይ ምን አይነት አፕሊኬሽን ይህን አፕሊኬሽን ብሰራልን ምናምን የምትልካላችሁ ኮመንት ቦክስ ላይ ጻፉልኝ ማለት ነው። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።